नमस्ते በአንደኛ ነው የምንጀምረው ሰላም ጤና ይስጥልኝ ውድ ተመልካቾቼ እንዴት ናችሁልኝ ሰላም ናችሁልኝ ባላችሁበት ሰላማችሁ ይብዛልኝ አንተ ደግሞ አዲስ ለሆናችሁ ሰብስክራይብ ማድረጋችሁን እንደዚሁም ደውል ምልክቱን መጫናችሁን አይዘንጉላለሁኝ ከዚህ በመቀጠል ፓርት 2 ሊጀመር ልግባው ነው ፓርት 2 መቼ ነው የሚቀርብላችሁ ቅዳሜ ማታ በጉጉት የሚጠብቁት ቀን እና ማስከኙ ልትሆን ነው ከዚህ በኋላ ቅዳሜ ማታና ማስከኞ ማታ በጉጉት የምትጠብቁት ቀነች አስቂኝ ፕራንኮች እንደዚሁም ደግሞ አዳዲስ ለየት ያሉ ነገሮች እናንተ ዘና ፈታ የሚያረጋጉ stay home ሆኗል አለ ነገሩ ምንድነው stay home በቤት ውስጥ መቆየት እንዴት ነው ኮሮና ለመከላከል እንግዲህ ያው ቤት ውስጥ ግድ መቀመጥ ያስፈልጋናል መቀመጥ ብቻ ሳይሆን ንጽህናችንም አንዳንድ ነገሮችን ከጤና ባለሙያ የተሰጠ ምክርን በመስማት ራሳችንን ጠብቅላለሁኝ ከዚህ ካስከፊ በሽታ እግዚአብሔር ባላችሁበት እናንተን የሚጠብቃችሁ ውድ ወንድሞቼ እንዲሁም በሐረብ ሀገራት ለምትኖሩ በውድ ኢትዮጵያ ሀገራችን ለምትኖሩ ሁሉ ሰላሙን መኝላችኋለሁኝ ቅዳሜ ማታና ማስከኞ ማታ በጉጉት ፓርት 2 ይጠብቁኝ ሰላም ለእናንተ ባላችሁበት ሰላማችሁ ይብዛልኝ ይህ የምትመለከቱት አዲስ ለሆናችሁ መለሰታዬ ዩቲዩብ ቻናል ነው ሰብስክራይብ ደውል ምልክቱን መጫናችሁ አይርሱ ኦኬ ተስማምተን አብሽርላችኋለሁኝ እናንተ አብሽር ስትሉኝ እኔም አብሽር ነው እንደዚሁ እጅግ አድርጌ ማመሰግነው ውድ እህት ወንድሞቼ ኮሜንት ስር ገብታችሁ አሪፍ ነው በርታ ላላችሁኝ እንደዚሁም ደግሞ አዳዲስ ሐሳብ እዛችሁልኝ ለመጣችሁ ልጆች እጅግ አድርጌ አመሰግናለሁ ቴሌግራም ስርም ሊንክ እናስቀምጥላችኋለሁ ቴሌግራም ስርም በመግባት እንደዚሁም ደግሞ የምለቃቸው ቪዲዮ ስር በመግባት ኮሜንታችሁን ሐሳባችሁን ስታጋሩኝ እኔ ደግሞ አሪፍ ነገር ለእናንተ ላቀርብ ሁሌም ዝግጁ ነኝ እናንተም ከኔ ጋር ናችሁ አይ ላቭ ዩ ሶ ማች ውድ የዩቲዩብ ቻናል ተከታታዮቼ እጅግ አድርጌ ወዳችኋለሁ ኑሩልኝ ሁሌም ሰላም እና ፍቅርን መኝላችኋለሁ ባይ ባይ